የአብርሃም ሊንከን ነው ሲል የሰማሁት። የማነበው ነገር ስለምደግመው ቃሉን ስለምሰማው ጮሆቴ ይገባኛል። ለዛ ብቻ ነበር የጀመርኩት። አሁን ግን ሲገባኝ ሚዲያ ፐርሰናሊቲ የሚባል ነገር አወቅኩኝ። መጽሐፍ ጮኬ በማንበቤ ብቻ ማለት ነው። ይዘሽ ወደ ፊት ለፊት እሳቷን እያነደርሽ መሄድ መቻል አለብሽ። ይሄን የምታደርጊው ደግሞ በስራና በስራ ነው። ትልቅ ሙዚቀኛ መሆን ከፈለግሽ ስንት ሰዓት ነው ጫካ ውስጥ ሄደሽ ቮካል የምትለማመጁ? ስንት ሰዓት ነው ግጥም የምትጽፊው? አሁን ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ህይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም። ዲሲፕሊን ማለት የሚደብር የሚያስጠላህን የሚሰለችን ነገር ኮንሽስሊ ማድረግ ነው። አላማዬ ነው ብለህ የምታስበውን ነገር ነው ትሬን ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ሂሚናን መሸጥ ካልፈለግ በትክክለኛው መንገድ ስኬታ ማለ ነው። የአእምሮ ሀሳብ ሼፋቸው ማንያ ዘዋን እሸት ሰላም እና ጤና ደስታ በያላችሁበት ለሁላችሁ ሚድረስ። ለኢትዮጵያ ብራን ሬዲዮስ ግጭት ጀምሯል። ክብራትና ክብራን የብራን ሀሳቦችን ብቻ ወደ እናንተ እናደርሳለን። እናንተ ውስጥ ያሉ ጨለማ ሀሳቦችን የሚያስወግዱ ሀሳቦችን ለእናንተ እንሰጣለን። እናንተ ደግሞ ወደ ውስጣችሁ አስገብታችሁ ተግብራችሁ ህይወታችሁ፣ ቢዝነሳችሁ፣ ትምህርታችሁ ላይ መጻኢ አላማችሁ ላይ በመተግበር ለኢትዮጵያ የምታንጸባርቁ ዜጎች እንድትሆኑ ነው። ፕሮግራሙ ለኢትዮጵያ ብራን የተባለው የከተማችን ምርጡ የሬዲዮ ዝግጅት ነው። እንደምን አለሽ? እግዚአብሔር ይመስገን። አሜን። እንደዚህ ሲመጣ በጣም ደጋግሜ ምንድን ነው ግን እንዲህ ነው የሚደረገው? በእውነት የአንተ ጥል ነው የሚመስለው። ማንኛውም እግዚአብሔር ይመስገን። እንዴት አመሸህ? እግዚአብሔር ይመስገን፣ በጣም ደህና ነኝ። ሁሉም ነገር አሪፍ ነው። ዞላ እንዴት ነው? ፒስ ነው። ዮባ ትንሽ ተከፍቷል። ለማንኛውም የምናነሳው ሀሳብ እንደሚያነቃቃ ተስፋ እናደርጋለን። ባለፈው ስለ ከሰዎች ይልቅ አላማችን ላይ ስለ መስራት አውርተናል። ከዛ የቀጠለውን ፓርት ነው የምናወራው። ምክንያቱም ብዙ ሰዎች መደበኛ ሰው የሚሆኑት በሰዎች የተነሳ ነው። በነገራችን ላይ እዚህ ምድር ላይ ማንም ባይኖር ብቻሽን ብትኖሪ የዓለማችን ደስተኛ ሰው ትሆኛለሽ። ለምን? ስለምትለብሽው አታስቢም፣ ስለምትበይው አታስቢም። ዩ ዱ ዩ ይባላል አይደለም? ኦኬ ኦኬ፣ ላትስማሚ ትችያለሽ። ከእውነታው ግን አናመልጥም። ሁላችንም አንቺም እንደማቅሽ እኔም የሚያደምጡን ሰዎችም ሁሉም ሰዎች እዚህ ምድር ላይ ሰው ምን ይለኛል ብለው ይጨነቃሉ። የባለፈው ፕሮግራማችን ላይ ያቋረጥነው በጣም ብዙ ጊዜያችንን ከኛ ይልቅ ለሰዎች ነው የምንሰጠው። ስለዚህ የእኛ ጊዜ፣ የእኛ አቴንሽን፣ የእኛ ትኩረትና ኢንቨስት የምናደርገው የትኛውም ነገር ጊዜ የሚሆን ብር የሚሆን አስተሳሰብ የሚሆን ሀሳብ የሚሆን ከሰዎች ይልቅ ለእኛ ነው የሚገባን። ምክንያቱም እኛ እንድናድግ እኛ ጋር መጀመር አለበት። እኛ ለዓላማችን የሚጀመረው ብለናል። ወደ መጨረሻ አካባቢ ደግሞ ዛሬ የምናወራው በጣም ብዙ ጊዜ አንዳንዴ እየተራመድንም ቢሆን የቆምን ይመስለናል፣ ወይም ደግሞ ባለንበት እየረገጥን ይመስለናል። ህልም ይኖረናል እና ህልማችን እውን ካልሆነ ድረስ የኛ ህልም ነው ሰዎች አያዩትም። እና ያን ፕሩቭ ለማድረግ ወይም ደግሞ ያን ለማስረዳት ለሰዎቹ እንጥራለን። እና ሁሌ ህልም ለሰዎች የሚገባ ነገር አይደለም፣ አለስ አንተ እውን አድርገህ ካላመጣው ነው። አልስማማበትም ያልኩት ነገር ምን መሰለ፣ በህይወት ውስጥ የትኛውም ጨለማ ውስጥ ግባ ወይም የትኛውም አይነት ጉዞ ሁሉ ያንተ ውሳኔ ነው። ሰዎች ኦፍኮርስ የሚያመጡት ኢምፓክት አለ፣ የሚያመጡት ተጽዕኖ አለ። ሰዎች በጣም ብዙ ጊዜ በህይወታችን ትልቅ ተጽዕኖ አላቸው። እግዚአብሔር ይመስገን ደግሞ የምሰራውም ነገር ለሰዎች ነው። ሰዎች ከሌሉ የምሰራው ነገር ስለማይኖር፣ ግን ሰዎች ኖሩም አልኖሩም የውጭ ዓለም የሚወሰነው ውስጥ ላይ ባለው ነገር ነው። እዚህ ዓለም ላይ ሰው ስላለ ስለሌለ አይደለም። አንተ የሰዎችን ተጽዕኖ በምን ያህል መንገድ ለመቀበል ወስነሃል እኮ ውሳኔው አክቹሊ ምላስ ጋር ይጀምራል አይደል? ስለዚህ የሰዎቹ ኢፌክት አለ። አሁን ያወራሽው ነገር ስማማለሁ። ሰዎች ግን እንደዛ እንኖርማ? ሰዎች የምንኖረው የሰዎች አስተሳሰብ በህይወታችን ውስጥ ኢምፓክት እንዲኖር አድርገን እንጂ የራሳችን የውስጣችን የአምላካችን ሐሳብ እንዲኖረን አናደርግም። ማን ነው የሚያደርገው? ሁሉም ሰው ኢንላይተንድ የሆነ ሰው ካልሆነ በስተቀር የራሱን ሐሳብ ብቻ ይዞ የሚኖር ሰው ብዙ አይደለም። አብዛኛው ሰው አንቺም እኔም እዮባ ሁሉም ሰው ማለት ኦልሞስት ሁሉም ሰው ስህተትን እኮ አይደለም የሚፈራው፣ በሰዎች ፊት መሳሳትን ይፈራል። ሰው ምን ይለኛል ብሎ ይጨነቃል። ሰው ምን ይለኛል ብሎ እሰብ ቤት ውስጥ ነው ሰው ያለው ማለት ነው። ህልሙ የማይከተለው ለምንድን ነው? የእሱ ህልም በሰዎች መካከል ተቀባይነት የለም። የእሱ ህልም
ሰዎች ምን ይሉኛል ብለህ አንተ የሰዎችን አስተያየት በህይወት ያስቀመጥክበት ወይም የሰዎችን አስተያየት በህይወት የሰጠው ዋጋ እውነቱን ሸታ ያደርገው የሚወስነው ነገር የውስጥ ዓለም ነው ውስጥ ላይ ያለው ነገር ነው የውጭ ነው ሰላም የሚወስነው እንደዛ ነው የምኖረው ነው እንደዛ አይደለም የምኖረው ምክንያቱም ከዚህ በፊት በነበረው ፕሮግራማችን ብለናል ኮሌክቲቭ አንኮንሺየስነስ ወይም ደግሞ በጣም የብዙዎቻችን ያለቀ አስተሳሰብ በየትኛውም መንገድ ቢሆን ተጽዕኖ አለው እኔ ላይ ተጽዕኖ አለው አንተ ላይ ተጽዕኖ አለው ሰው ስለሆነ ሐሳብ ኤነርጂ ስለሆነ ያ ኤነርጂ ወደኛ ይመጣል ሰውነታችን ይቀበለዋል ሰብኮንሺየስ ወይም ደግሞ ንቁ ያልሆነው ህሊና ይቀበለዋል ግን እውነቱ ምንድነው የውስጥ ሰላም ወይም የውስጥ ዓለም እስካስተካከለ የውስጥ ዓለም የሆነ መስመር እስከያዘ ድረስ የውጩ ዓለም የራሱ መልክ ይኖረዋል ግን እስል መልኩን የምታይበት ያንተ መነጽር ይወሰናል ለዛ ነው ምናወራው ለኢትዮጵያ ብርሃን ብለን የምናወራው ነገር ምንድነው ሰዎች ውስጣቸውን ማድመጥ መቻል አለባቸው በባሌም በቦሌም ብለው ከነሱ ውጭ ያሉ ሰዎችን ሳይሆን ልባቸው ውስጥ እውነት አለ እውነትን ታውቃላችሁ እውነት ነፃ ያወጣችኋል ኢንፋክት like የሰው ልጅ በራሱ ልቦና ሲነዳ ያለ መጻፍ ያለ ስብከት ያለ ሰው ያለ ሬዲዮ ያለ ቴሌቪዥን በራሱ ልቦና ቢመራ በነገራችን ላይ ዘለም ላይ ኢላይተን ዶኖ ለሀገሩም ለዓለምም ብርሃን ይሆናል ዓለምን የለወጡ ሰዎች ዓለምን አይተዋል ኢንስፓየርድ የሚሆኑት ትልልቅ ሰዎች ባያቸው ይሄን ሬዲዮ የፈጠረው ሰው ስልክ የፈጠረው ሶሻል ሚዲያ የፈጠረው መኪና የፈጠረው ባቡር የፈጠረው ሰው ልቡን ወደ ውስጡ ገብቶ ኢማጂን አድርጎ እንጂ የሰዎችን ሐሳብ ሰምቶና አድምጦ አይደለም የሰዎችን ሐሳብ አድምጦ የሚኖር ሰው እንደ ሰዎች ነው የሚሆነው ትልቁ ቻሌንጅ ዛሬ ምናወራው ሁላችንም ሰዎች እንዲረዱን ሰዎች እንዲያደንቁን ሰዎች ጎበዝ እንዲሉን እንፈልጋለን ህልመኛ ስትሆኝ ግን ሰዎች አይረዱሽም ያንቺ ህልም አይነካም አይዳሰስም በአምስቱ የስሜት ህዋስ አክሰስ አይደረግም ከዚህ ተነሳ ለሰዎች ማብራራት ስለማትች እነሱ በእነሱ ዘንድ ሚስ አንደርስቱድ ስለምትደረጊ ታቆሚና የተለመደ ውስጥ እነሱ የሚያቆት ዓለም ውስጥ ገበያለሽ ያ ነገር ደግሞ መደበኛ ሰው ያረግሻል ያ መደበኛ ሆኖ መኖር ቁጥሩ ብዙ ነው ስለዚህ ብዙ ከሆነ ቁጥሩ አብሮ የሚራመደው ሰው ብዙ ከሆነ የምትከተለው መንገድ በጣም ቀላል ነው የሚሆነው ኦሬዲ የተከፈተ መንገድ ላይ ነው የምትሄደው ማለት ነው ህልመኛ ወይም ደግሞ እኔ ነገር አለኝ እኔ ለኔ ምኖርለትና ለሰዎች የማሳየው ነገር አለኝ ብለህ ስትራመድ ከብዙዎቹ አንዱ ነው የምትሆነው ከብዙዎቹ አንዱ መሆን ደግሞ መንገዱ አይመችም ትናንት ማታወክ ያደረኩ ምን አየው መሰለኝ የሆነ ሰው እየሮጠ ነበርና ጥቁር ይሄ ፕላስቲክ ባግ ፌስታል አንጠልጥሏል ጥቁር ፌስታልና ፌስታሉ በጣም ብዙ ነገር ይዟል በጣም ፍጥነት ስለነበረው እቃው ወደቀ ያያዘው ማንጠልጠያውን ብቻ ነበርና ሄዷል የሆነ ርቀት ሮጦ ሄዷል ትዝ ሲለው እቃው ሲቀልበት ነው የተመለሰው በጣም ብዙዎቻችን እንደዛ ነው የምንኖረው ባይ ዘ ዌይ ትናንት ላይ ይዘን የመጣነው ኮተት የሆነ ቦታ ላይ እኮ ህይወቱ አልቋል ህይወቱ አክትሟል ሚኒንጎ አልቋል የዛ ነገር የትናንታችን ሚኒንጎ አልቋል ትናንት የተጎዳንበት ነገር አልቋል ለሰዎች የሰጠነው ትኩረት አልቋል እዛ ላይ ነው ያለው ያንጠለጠነበት ያ ነገር ጎድቶኛል ሰዎች ለኔ አቴንሽን ሊሰጡኝ ይገባል ብለ አንተ ውስጥ ላይ የሳልከው ወይም ደም ጭንቅላት አንተ ላይ የሚሰራው ድራማ ብቻ ነው እጃችን ላይ ያለው ዞር ብለና ነው የሆነ ጊዜ ላይ ሲቀለን ነው ማለት የሚቀለን ደግሞ ወደ ውስጥ ማይስ ጀመረ ወደ ተሸከምከው ነገር ማይስ ጀመረ የተሸከምከው ነገር የለም አስተሳሰብ ላይ ብቻ ነው ያለው ያሸከም ስለዚህ ይሁንሽ አንድ ማርክ ትዌይን የሚባል ሰው ያለና መንጋው የሚያደርገው ነገር ያደረክ ራስን ከያስከው አቆምና ሪፍሌክት አድርግላል ቆም ብለህ አስብ ሁሉም ሰው የሚያደርገው ነገር የሚያደርግ ሰው ተራ መደበኛ ጨለማ ውስጥ ያለ የጠፋ ሰው ነው አርማቾቻችን ሁሉም ሰው በዙሪያችሁ ያሉ ሰዎች እናት አባቶቻችሁ አስተማሪያችሁ ተማሪዎች ኢትዮጵያ ውስጥ ያሉ ዓለም ላይ ያሉ ሰዎች ብዙ ሰዎች የሚያደርጉትን ነገር የሚረዱትን ነገር ያደረጋችሁ ካላችሁ ጠፍቷችኋል ህልመኛ መሆናችሁን የምታቁት ብቻኛው መንገድ ተሳስተታችኋል ትባላላችሁ ልክ አይደላችሁም ጎመን በጤና አርፈሽ ተቀመጪ በዚህ መንገድ ከሄድሽ ትወርቂያለሽ ትባላለሽ ይሄንን ምክር የሚሰማ ሰው ወየውለት ሰው ላይፉን ልቡን ሐሳቡን መሞከር ኤክስፐሪመንት ማድረግ መቻል አለበት አልገባሽም ምን ያህል ሙድ እንዴት ያዘብኝ አልገባሽም ተዘነኛ ዩኒቨርሲቲ ውስጥ ነፃ ሴሚናር አዘጋጅ ነበር ለተመረኩኝና የሆነ ስብሰባ ላይ ተጋበዝኩኝ ፕሮጀክቱን ያስገባውበት ቢሮ አስተማሪዎች አሉ ከውጭ የመጡ ድርጅቶች አሉ ጥያቄው ምንድነው ለምንድነው ተማሪዎች ያልተነቃቁት ዩኒቨርሲቲውም ግራ ገብቶታል አስተማሪዎችም ግራ ተጋብቷል ለምንድነው ያልተነቃቁት ተብሎ ሲወራ እኔ አንድ የሚገርም ሐሳብ አነሳሁ ገባሽ ዩኒቨርሲቲዎች ወይ ገበያው እናንተን ቀድሟቸዋል
እዚህ ጋር የምታስተምሩት ልጆቻችሁ የምታስተምሩት ትምህርት ያረጀው እውቀት ነው ልጆቹ ሲወጡ የነሱ እውቀት ገበያ ውስጥ አይፈልግም ማንንም አይፈልጋችሁ በቻላችሁ መጠን ፈጥናችሁ ሄዳችሁ አዲሱን ትኩስን እውቀት ያዙና ልጆቹን አስተምሩ ሲወጡ ይፈልጋሉ አልኳቸውና ይሄን አውርቼ ከጨረስኩኝ በኋላ አስተማሪዎች ዘም ያስተማሩት ተሰብስበው ጥሩ ምሳ የምሳ ፕሮግራም ነበርን የበላን ነው አንዱ በጣም ትዝ ይለኛል ወጣት ነገር ነው አንተ ምን እንደው እዚህ ግቢ የምትሰራው አለ እኔ እዚህ ግቢ ሴሚናር አዘጋጃለሁ አልኩኝ ለምንም ታዘጋጀው አይ ወጣቱ ማነቃቃት ስለፈልክ ፓሽን ነው አልኩኝ እንዴት ይከፈላል አይከፈልኝ እናንተ ቀይ መስቀል ለምንድነው ሊትራሊ ይከፈላል ያ ሰው የሆነ ሽብር አለው አነገልን ገር ስማ እኔ እዚህ ጋር ተምሬ ሀገሪቱ ላይ ቪዛ እንኳን የለኝም ማለኝ ይገባሽ ምንም ያልተማሩ ራቫ ፎሬነዳ በትንሹ ቪዛ ያስፈልገኛል what ምን ነው የምትለው ብራዘር ትውልድ እየቀረስክ ነው በማቴሪያል ከለከው የሀገርህን ለውጥ ይዘሽኛ እንዴዚህ የሚያስብ አስተማሪ እንዴት ነው ትውልዱ ላይ የሆነ ለውጥ ሊያመጣ የሚችለው አልገባሽም የኔ አምሮ ጠንካራ ስለሆነ ያልን አልተለከው ገባሽ የማደርገውን ነገር አደርጋለሁ አውቃለሁ ለምን እንደማደርግ ማለት ነው አስተማሪ ባይረዳኝም ማለት ነው አስተማሪ ያስተማሩኝ ሰዎች ባይረዱኝም ማለት ነው ጥያቄው ምንድነው አርባ ምንጭም ሲሄድ ምራውት ሰራው ምንም ሰራው ስራው ምንድነው ኢቭን ዛሬ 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 ታክሲ ውስጥ የሆነ ልጅ አገኘውን አገኘኝና ሲቪ ምናምን ነገር ይዟል ብራዘር ቲክቶክ ላይ ይሻለው ምንድነው የምትሰሪው አለኝ ከገገገገ እንደዚህ ብለሽ ማስረዳት አትችም ያንቺን ህልም እስከመች ወጥቶ መንጋው እስኪመለከተው ድረስ ያንቺ ሐሳብ ቅዠትና እብደት ነው ሲወጣ ግን ይሄ መብራት እብደት ነበር ባይዘው ይሄ ሬዲዮ እብደት ነበር ይሄ አይፎን Facebook እብደት ነበር ግን ህልመኞቹ ተተችተው ሄደው አደረጉት የሚታይ ሆነ እውነታ ሆነ ተሰዎች አከብራቸዋል ህልም እንደዛ ነው አንተ ወና አድርገስ ካላሳየው ድረስ ህልም ነው ሲጀመር ህልም የማይታይ ነገር ግን የሆነ ምስል ያለው ነገር ነው ምስሉን የሆነ አካል ሰጠው ይገባል አካል ሰጠው ነው ሰው የሚያው ግን ካስተማሩ ልጀመር የመጀመሪያ ነገር ማህበረሰብ ውስጥ ስትኖር የራሱ የሆነ ኮምፒቲሽን አለ ወይም የራሱ የሆነ ውድድር አለ ውድድሩ ከየት እንደሚመጣ አታውቅም ግን በጣም በብዙ ነገር ስለተሰጠ በሶሻል ሚዲያ ተሰጠዋል በመንኖርበት አካባቢ በማህበረሰባችን አለ ባደክበት ቤተሰብ አለ ራስን በየጊዜው የምፈትሽ ሰው ካልሆንኩ ወይም ደግሞ ለምንድነው ስሜት ይመጣል ለምንድነው እንደዚህ አይነት ነገር ጋር የምጋጨው ጎሌ ምንድነው የመጀመሪያው ነገር ሰዎች የሆነ ነገር ይጀምራሉ እንጂ በጣም ብዙ ጊዜ ጎላችንን አናስቀምጠው ይሄን ነው ማግኘት መፈልገው ካል ማግኘት የምፈልገው ነገር ካገኘ እነሱ የሚያገኙት ነገር ጋር አይደለም ታወዳደረው ማግኘት ፈልጋለሁ ብለ አስበው ከነበረ ነገር ጋር አስተማሪ ስትሆን ያሰብከው ነገር ምንድነው ሰው መቅረጽ ነው ወይስ አስተማሪው ነበር መስራት ብር መስራት ከሆነ የተሳሳተ ቢዝነስ ነው አስተማሪ ውስጥ ማለት በጣም ብዙዎቻችን የምንገባበትን ነገር አናቀው ወይ ከገባን በኋላ መንገዱ ላይ እየተራመድን ነው መንገዱንም እና which is but አም ልክ የሆነ ፋይን የሆነ ነገር ነው የገባ እየተራመድክ ነገሩን ታየዋለ ግን ትናንት ታይለር ፐርመን ሲልሰማውት መሰለኝ የመጨረሻውን የማዲያ ፌርዌል ሰራና በጣም የሚገርም ነበር እኔ በጣም ከፊልም እንደሰው ከሰው ልጅ እንኳን በጣም ከማከብረውና ያወራውን የኖረ ሰው ነው ምን አለ መሰለ አንዳንዴ ፈጣሪ በእናንተ ውስጥ ሊኖር ሲሞክር የሰዎች አስተሳሰብ ስለሚዘጋጁ ፈጣሪ እንኳን በእናንተ ውስጥ እንዳይኖር ትገድቡታላችሁ ፈጣሪ በእናንተ ውስጥ የሚኖረው በጣም ትልቅ ህልም ወይም እብደት የሚባል ህልም አለም ሲጀምር ለምሳሌ ታይለር ፐሪ እንደ ትልቅ ሽማግሌ ሴት ሆኖ ለመስራት ሲያስብ የመጀመሪያው እብደት ነበር የተባለው ላይክ ምን አሰበ ነው ሁለተኛው ደግሞ እንደ ጥቁር ሰው ወይም እዛ ሀገር ያለ ብላክ ሰው የራሱን የሆነ የፊልም ስቱዲዮ ከፍታለ ሲባል እሱም በጣም እብደት የሚባል ነገር ነው ግን ምን አለ መሰለ አንዳንዴ እብደት የሚመስል ነገር ሲኖር ፈጣሪ በጣም በእናንተ ውስጥ ሊኖር ትልቅ ነገር አስቀምጧል ማለት ነው ግን ህልም የሚባለው ነገር ፈጣሪ ባንተ ውስጥ መኖርን ይፈልጋል ባንተ ውስጥ ተአምር ማሳየት ይፈልጋል ይሄ ጌትነቱን ማሳየት ይፈልጋል ሰው እዚህ ድረስ ነው ጥግ የላችሁም እዛ ድረስ አስብ ደነኔ ባንተ ውስጥ ኖራለሁ ግን ባንተ ውስጥ ኖራለሁ ሲል አሁን ላይ የሆነ እርቦ የበላው ምግብ እንደሚያጠግብ እንደዛ አይደለም እርካታው እንደዛ አታገኘው የራሱ የሆነ ፕሮሰስ አለው የኛና የፈጣሪ የጊዜ ኮንሰፕት የጊዜ አስተሳሰብ በጣም ነው የሚለየውና ህልመኛ ነኝ እኔ ይሄን ነገር ፈልጋለሁ ትናንት እንደኖርኩት አይደለም ዛሬ መድገም ፈልጋለሁ ትናንቶቼን እየደገምኩበት በጣም ብዙ ዛሬ ነበር ዛሬን ደግሞ ትናንት ልደግም ከሆነ እየኖርኩ አይደለም እስቲ የተለየ ዛሬ ልኖር ብለን የምናስብ ከሆነ በጣም ብዙ ትችት ይኖራል በጣም ብዙ ተሳስተቻል ይኖራል በጣም የሰዎች ደግሞ አይደለም የሚከብደው ባይ ዘ ወይ ከራሴ የሚመጣው ንግግር ነው ከራስ ጋር የምታደርገው ንግግር ነው ምን እየሰራሽ ነው ሪሊ ምን እየሰራ ነው በህይወት ውስጥ ከትናንት ምንድነው የተለየ ነገር ያደረከው እሺ የተለየ ነገር አደረክ ምን አይነት አውትካም አለው ምን አይነት ውጤት ነው ያገኛለው ምን አንዳንዴ ምንም አይነት ነገር ያገኛ አይመስልም ግን እየተራመድክ ነው እንደ ህልም ስትኖር እየተራመድክ እንደሆነ ታውቃለህ ግን ርቀቱን አገደበው ርቀቱን አታውቀው ይኸውልሽ ምን ይባላል መሰለሽ ሁሉ
ማንም ሰው ካልተረዳና እንደ እብድ የሚያይ ከሆነ የለየለት እብድነ ወይ ደግሞ ዓለምን ልትለውጥ ትንሽ ነገር ነው ይቀራ ትንሽ ነገር ምክንያቱም ሰዎች ብልቆናቹ ከናንተ ቀርመው ዚያለም ላይ ኖሩ ለመኛ ሰዎችን ታሪካቸውን ለማንበብ ብቻ ሞክሩ ኢትዮጵያ ውስጥም ምታቋቸው ሰዎች ካሉ ታላቅ ሙዚቀኛ ከመባላጅ ለምሳሌ ሮፍናንን ምናቀውን እናውራለሽ ከሱ ጋር የተማረ ሰው ሮፍናን አይደለም ከሱ ጋር የተማረ ሰው ሮፍናን ትብርት ቤትሮ ትብርት ቤት ማርተ ዴስክ የመታመናም ጉራማይሌ ጂጂ ማዩደ ሲዘፈን ሙሪ ይዙበት ነበር ሁሉም ማለት ሁሉም በቃ ኢትዮጵያ ውስጥ የተከበረ ዲጄ ሙዚቀኛ ሆናለሁ ብሎ ሲያወራ ሁሉም እንቀልድበት ነበር እኮ ይላል እግ ጀሊሩት ነበር ሁሉም ሰው አሁን ግን ማን ነው የሚቀልደው አሁን ማን ነው የሚስቀው ብዙ ሰዎች ወነው የላቸው ካሬጁ እምነቱ የላቸው ያን እብድ የመሰለ ሐሳብ ይዘው የአምላክን ድምጽ አድምጠው በዲሲፕሊን አልፈው ደም ላብን ባቸውን ተፍተው እውነታ የሚነካ ነገር አያደርጉም ይሞክሩ ይሞክሩና የሆነ ጊዜ ላይ ያቆማሉ ስትሰደቢ ወደ ፊት ለፊት መሄድ እብድ ስትባይ እነዚህ ያበዱ ነገር ማየት የማይችሉ የአምላክን ድምጽ ማድመጥ የማይችሉ ሰዎች አስተሳሰብ እንዲገድበኝ አልፈቅድም ውስጤን አያለሁ ምን ይባላል መሰለሽ ኢማጂኔሽን ነው ዓለምን የለወጣት ይሄ ዓለም ምንም አልነበረበትም ጫካ ነበር አንበሳ ነበር አዲስ አበባ ነበርም ከመሰረቱ በፊት አዲስ አበባን የመሰረቱ ሰዎች እብደት ነው ሊትራሊ የዛሬ 200 ዓመት የነበሩ ሰዎች ስለአሁን አዲስ አበባ ብታወሪ ምን ነው ታወሪ ነው የሚሉሽ ኤክዛክትሊ ለምን ብዙ ሰዎች ህልመኛ አይደሉም ብዙ ሰዎች ህልመኞች በገነቡት ዓለም ቴክኖሎጂ ቢዝነስ ይኖራሉ እንጂ አያቁትም ሂደቱን ማለት ነው ይሄን እናወራው ጥቂት ለጥቂት ለብዙ ሰው አይደለም ይሄ ፕሮግራም ለብዙ ሰው አይመችም ደስ አይልም ኮምፎርት አይሰጥም ጥቂት ሰዎች ግን አሉ ጥቂት ሰዎች አሉ ተተችተው ተሰደበው እብድ ደንቆሮ ተብለው ለኢትዮጵያ ብራን መሆን ይፈልጉ ሰዎች አሉ እነዛ ሰዎች እንዲበረቱ ነዳጅ ጋስ እንዲሆናቸው ነው እናወራው እንዴ ከተባሉ ይቀጥሉበት በጣም የሚገርመው ነገር ደግሞ ለምሳሌ ማድረግ የምፈልገው ነገር ማለም ከሆነ ማለም በጣም የሚጎዳ ፕሮሰስ አለው አታይም ምን ያህል ህልም እውን እየሆነ እንደሆነ ፈጣሪ እንደሚያቀርብ ታውቃለህ ምን ያህል ያቀርበልህ እንደሆነ አታውቅም በጣም የሚጎዳው ደግሞ ያቀርበልህ ነገር ምን ያህል መጠቀም እየቻልክ እንደሆነ አታውቅም ሁሉም ፕሮቫይድ ያደርጋል ሁሉም ይሰጣል የምጠይቀው ነገር እዚሁ ነው ያለ ግን እንደሚሰጠን ስለማናምን የጠየቅንበት ቦታ ላይ አንቆምም የመጀመሪያው ነገር እዚ ላይ ጠይቀሃል ደም ቦታ አንቀይርሃል ግን የጠየቅበት ቦታ ላይ ያ ነገር አለ ጠይቃለሁ ይሰጠኛል ብለህ መቆም የመጀመሪያው በጣም ከባዱ ነገር ነው ሁለተኛው ከባድ ነገር ምን መሰለ ጠይቃለሁ ግን አይሰጠኝም ብለህ መንቀሳቀስ ኤኒዌይ ፈጣሪ ምንም ቢሆን አይሰጠኝም ሁለቱም የራስ የሆነ ጉዳት አለው ግን ተጎድተ ምን አይነት ፕሮሰስ ውስጥ ነው መግባት የምፈልገው ምን አይነት ሂደት ውስጥ ነው መግባት የምፈልገው ሂደት ምን አይነት ለውጥ እንዲያመጣ ነው የምፈልገው ሁለቱም የራሳቸው የሆነ ህመም አላቸው ፈጣሪን ጠይቀ ዞር ማለት ወይም ደግሞ በራስህ አምነህ እዛው መቆም በራስህ እምነት ተዚህ ምዛ ማለት ሁለቱም የራስ የሆነ ጉዳት አለው ግን ላንተ የምሽልምህ የትኛው ነው የምሽልምበት ነገር የትኛው ነው የምትሽልምበት ነገር ላይ ለመቆም ደግሞ የምታምነው ነገር በደንብ ለታቀው ይገባል የመጀመሪያው ነገር አንዳንዴ የማናቀው ነገር እናምናለን which is እንደ ፈጣሪ ማለት ነው ፈጣሪን ስለምታቀው አይደለም የምታምነው ስታምነው ነው እየቀረብከው የምትሄደው ህልምም እንደዛ ነው በጣም ብዙ ጊዜ የቀረብክ ስትሄድ ለህልም የሆነ ስቴፕ ማድረግ ስትጀምር አንድ ስትራመድ መንገዱን ታቀዋለህ አንዳንዴ እኮ ይባላል አይደለም የምትሄድበትን ቦታ ማታቀቅ ከሆነ ምን እንደምታረክ ከጠፋ አትሊስት እንኳን ምን እንደምታረክ ሳይገባ አንድ ስቴፕ ተጓዝ አንድ መስመር ሄድ ዘን እየተራመድክ ስቴፕ ታቀዋለህ ይሄን ነበር እንደ ፈራውትንም በጣም ስቀርቦ የሚርቅ ነገር እኮ ጨለማ ነው ህልምም እንደዛ ነው ጨለማ የሚመስለውን ጊዜ የምታልፈው ደፍራ አንድ ስቴፕ ስትሄድ ነው ሁሌም ፈጣሪ ፕሮቫይድ ያደርጋል ደስ የሚለው ነገር የሆነ ዴንዝል ዋሽንግተን የሚሰራው ሞቲቬሽናል ቪዲዮ አለ ድሪምስ ዊዛውት ጎልስ አር ድሪምስ ይላል ህልም የሆነበት ሰው አለ ከአሁን እኮ ቅዠት ተሸክሞ የሚዞር ሰው አለ አዎ አንደኛ ሰው መሆን እፈልጋለሁ ሚሊዮነር መሆን እፈልጋለሁ ትልቅ መጽሐፍ መጻፍ እፈልጋለሁ ጥሩ ሙዚቀኛ መሆን እፈልጋለሁ የራሴን ሾው መስራት እፈልጋለሁ ኦኬ ህልምን እውን የምታደርገው በህልም አይደለም በሀሳብና በስሜት ብቻ አይደለም ተራራ የሚያክል እቅድና ስራ ያስፈልጋል በነገራችን ላይ ህልም ውጤት እኮ አለው ትንሽ የውጤት ይኖረዋል እኔ ለምሳሌ አሁን መንገድ ላይ ሰው አስቆሞ ሄይ አሁን እዚህ ጋር ሰመጣ ከስቱዲዮ የሆነ ልጅ መጣና ጂማ ዩኒቨርሲቲ ነበር የምማረው ቪዲዮን አያለው በጣም ኢነርጂን ተጠቅሜያለሁ ኢኮኖሚክስ የተማርኩት ተመርቄያለሁ አገልግለኛል አመሰግናለሁ ከኔ አልፌ ለብዙ ሰዎች ያንተን ቻናል ሪኮመንድ አደርጋለሁ ብርቅ አይደለም ለኔ አሁን እንደዛ አይነት ጽፍ ብርቅ አይደለም ድሮ ግን
ከስንት አንድ አገኘ ነበር ከስንት ቴሌግራም ላይ አንድ አመት ብሎ ጽፈይ 10 ሰው ነው ወይ 10 ሰው ካገኘው ድለኛ ነኝ ግን ማኔጀር እንዴት ነው ያንን 1000 ምታረገው ሌላ ስራ ይፈልጋል ፍንጭ ሁሉ ጊዜ ፊድባክ ይመጣል ሁሉ ጊዜ ማለት ነው እኔ አሁን ለምሳሌ ኮች ያስጠረኩኝ ጥሩ ገንዘብ አስከፍላለሁ ድሮ ግን ትንሽ ያስከፍል ነበር አንድ ሰውን በሰዓት 100 ብር በማስከፍልበት ሰዓት እንዴት ደስ እንደሚለኝ አልገባሽም ፍንጫ ነጭ አሁን ለዛ ያስከፍል ይዘሽኛል ሁሉ ጊዜ ፈጣሪ ፍንጫ ያመጣል ስትሰሪ ትልቅ ባይሆን ምን ማለት ነው ቤቱን ከሆነ ያንቺ ቅድ ብሎኬቷን የምታክል ትንሽ የነገር ትመጣለች ከሰዎች ይሁን ገንዘብ ይሁን አድናቆት ይሁን ያንቺ ውስጥ ስሜት ይሁን የሆነች ለውጥ ይሁን ትመጣለች ያችን ለውጥ ይዘሽ ወደ ፍልፊት ሳቷን ያነደርሽ መሄድ መቻለብሽ ይሄን የምታደርጊው ደግሞ በስራና በስራ ነው ትልቅ ሙዚቀኛ መሆን ከፈለግሽ ስንት ሰዓት ነው ጫካ ውስጥ ልጅ ቮካል ምትለማመጁ ስንት ሰዓት ነው ግጥም ምትጽፊው አርክቴክት ከሆንሽ ሶፍትዌሩ ላይ አርኪካ ላይ ስንት ሰዓት ተቀመጫለሽ ትልቅ የቴክኖሎጂ ሰው ሆናለሁ ሶፍትዌር ኢንጂነር ሆናለሁ ካልሽ ምን ያህል ሰዓት ነው ኮድ ምታረጊው አትሌት ሆናለሁ ካልሽ ምን ያህል ሰዓት በቀን ውስጥ ትለማመጃለሽ ሰዎች ፊት ቆሜ አወራለሁ ካልሽ ንግግርሽን እየተለማመድሽ ነው የምታስቀምጪው ስራ የቀን እቅድ የሳምንት እቅድ የወር እቅድ የአመት እቅድ ሲኖርሽ ህልምሽ ሳይወድ በግድ እርጽ ያዘ በአይን የሚታይ በጆሮ የሚሰማ እየሆነ ይመጣል። ያ እሱ ደግሞ ቀደም እንዳልከው እንግዲህ የማይሰለች ልምምድ በጣም ልምምድ አለው። ልምምዱ አንዳንዴ ላንተ ራስህ አይገባም። በነገራችን ላይ አድማጮቻችን በ6804 ሐሳቦቻችሁን ብልኩልን ከእናንተ ወደ እናንተ እናደርሳለን። ራስህ የምታደርገው ነገር አንዳንዴ ጅልነት ይመስላል። ለምንድን ነው ደጋግሜ አሁን ለምሳሌ እኔ መጽሐፍ ሳነብ ዝም ብዬ ማንበብ አልችልም። ጮኬ ነው ማነበው። የሆነ ጊዜ ላይ የአብርሃም ሊንከን ነው ሲል የሰማሁት የማነበው ነገር ስለምደግመው ቃሉን ስለምሰማው ጮሆቴ ይገባኛል። ለዛ ብቻ ነበር የጀመረው። አሁን ግን ሲገባኝ ሚዲያ ፐርሰናሊቲ የሚባል ነገር አወቅኩኝ። መጽሐፍ ጮኬ በማንበብ ብቻ ማለት ነው የንግግር ከወጥ አፋከፋፈት እያንዳንዱ ነገር ይመጣል። ባይ ዘው የሆነ ነገር የጀመርኩት ጮኬ ማንበብ ብቻ ነበር። ከዛ ነገሮቹ ይመጣሉ። ከዛ ምን ማድረግ ጀመርኩ መሰል ጮኬ አነብና ለማን እንደሆነ አላቅም። ቀጣይ እንገናኛለን ብዬ ነው ማስቀመጠው። ምናልባት የራሴ መጽሐፍ ደግሞ ለተርክ ይሆናል ነገርና አንዳንዴ አንተ ሳይገባ በመሞከር ብቻ ፈጣሪ ደግሞ የሚሰጥ መንገድ አለ። የሚያሳይ ነገሮች አሉ። ለምሳሌ ጧት ወጥቼ ሚካኤል ነው አይደል ማገኘ ደናንተ የሚካኤል መጽሐፍ ያን መጽሐፍ ሰጣህ አይደል? ግን ወደሹ በጣም ደግሞ ግስዋት ምን እንደሚፈጠር መንገድ ላይ ስትሄድ በደንብ ስለ ይሄ ሚካኤል አባቴ የሚባል የሚል መኪና ያጋጥመኛል። ስለ ሚካኤል የሚያወራ ሰው ወይ ሚካኤል የሚባል ልጅም ሊሆን ይችላል። ህልም እንደዚህ ነው። በቀረብከ ቁጥር ይቀርባል። ፈጣሪም እንዴ ነው ስቀርቦ ነው የሚቀርበ። ቀርቦሃል እኮ ግን አታዩ። ምክንያቱም አንተ ርቀትህን ተጠብቀሃል። ያ ነገር ለኔ ሆነም ብለ ርቀትህን ተጠብቀሃል። የራስ ጉዞ አይገባም። ያ የሚያሰለቸው ነገር ነው። ለምምዱ አይደለም የሚያሰለቸው፣ ላንተ አይገባህም። ለምሳሌ ሁሌ ጋር የሚመጡ ሰዎች ጻፉ ነው ማለትቸው እንዴት ስሜት መግለጽ እንዴት ውስጥን እንደሚጠቅመው አታቀም። ግን እየቀለለ ሲመጣ ውስጥ ቦታ እየፈጠርክ ሲመጣ በረከት ወዳንተ የሚመጣ ውስጥ ቦታ ስለከፈትክ ነው። ካንተ የተለየ በረከት ለኔ እየመጣ አይደለም። ከኔ የተለየ በረከት ላንተ እየመጣ አይደለም። ከሁለት አንዳችን የተሻለ ቦታ ከፍተናል ማለት ነው ወደኛ የሆነ ነገር እንዲመጣ። ስለዚህ ሰው ጭኛ ላይ ስንሰራ ላይገባ ይችላል። ህልማችን ላይ ስንሰራ አይገባም። ለሰው አይደለም እኔ ላይ የሚመጣው ጥያቄ ነው። በጣም ይገድበኝ ባይ ዘው አይገባኝም ለምን እንደዛ እንደማደርግ። ምናልባት አንድ ወር ከሰራው በኋላ አንድ ፍንጭ ላይ ይችላል። ግን ሁሌም ቢሆን በቀረብከው ቁጥር የሚቀርብ ፈጣሪ አለ፣ የሚቀርብ አጋጣሚ አለ። ካላቆምሽ ካመንሽ ከሰዎች ሁሉ በላይ ዋጋ ከከፈልሽ ይዘራሽውን የምታጭበት ዓለም ላይ ነው ያለነው። ሁሉም ሰው እኮ ያቀዳል። ሁሉም ሰው ህልም አለው። ሁሉም ሰው ትልቅ ነገር ይፈልጋል። ባይ ዲፎልት ሁላችንም ማሪፍ መኪና ማለት ነው ፈልገው። ባይ ዲፎልት ምክንያቱም በልባችን ያለው የፈጣሪ መንፈስ ማድረግ መሆን ማሽነፍ ትልቅ ነገር ማሳካት ይፈልጋል። ፍላጎቱን ግን በስራ መደገፍ መቻል አለብን። ወይም ደግሞ ምንድነው ይሆንሽ መጥፎው ችግር ጥሩ አድርጊ መጥፎ ውሎ multi dimensional ፍጥረቶች ነበር ፈጣሪ ጋር ተገናኝተን ነበር። ስንመጣ ግን ይሄ የተሰራው ዓለም የኛን አስተሳሰብ እንዲገድብ አደረገን። የኢትዮጵያ ድህነት ችግሩ ባህላችን ባህሉ ሲስተሙ መንፈሳችንን ነፍሳችንን ገደበው። ገደብ አልባውን ማለት ነው። ትልቁ ችግር ህልመኛ ሰው ከማህበረሰቡ ሲስተምና አስተሳሰብ ወጥቶ ወደ ውስጡ ገብቶ የህይወት ምንጭ የሆነውን ፈጣሪ አግኝቶ በዛልክ ነው የሚኖረው። ይሄን ስትኖሪ ማንንም ሰው እርግጠኛ አይደለም። እርግጠኛ መቶኝ መቼ ነው ካሳካሽ በኋላ ዞርሽ። ማርክ ዙከርበርግ ምን አለ?
ሃርቫርድ 2017 ላይ የፌስቡክ ሲኦሮ ማርክ ዙከርበርግ ማለት ነው ሃርቫርድ 2017 ላይ ለተመረቀ ተማሪዎች ኮመንስመንት ስፒች አቅርበው ነበር ፌስቡክን እንዴት አድርገን እንደማሳካው ሁሉን ነገር ባክኖሮ ፌስቡክ የሚባል ነገር ዛራ አይኖርም አይዲያዎች ግልጽ የሚሆኑት ይያደረግናቸው ስንመጣ ነው ቀደም እንዳልሽው ተነስተሽ ባታቂም እንኳን የሆነርም ጀስቶስ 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 ጂ አምሮሽስ ክላሪቲ ይመጣል ጥራት ይመጣል መንገድ ይመጣል ሰው ይመጣል በዛ በኩል አልፈሽ ማሳየት ስትጀምሪ ሁሉም የኔ ጀግና ይልሻል የሳቀብሽ ሁሉ የመጀመሪያው ነገር ክላሪቲ ወይም ደግሞ ይሄ መገለጽ ግልጽ የሚባለው ነገር የሚመጣው ነገሩ ላይ መራመድ ስትጀምር ነው ጨለማ ክፍል ውስጥ ገባኩ የመጀመሪያው ጨለማ እንደዛስ ከተቀመጥክ ድረስ ግን ነገሮች ማየት ጀምራለህ ስለተቀመጥክ ነው የመጀመሪያው ነገር በሙሉ ከፍተህ ስለተቀመጥክ አድማጮቻችን በጣም ብዙ አይነት ጥያቄ እየጠየቁ ነው በጣም ብዙዎች ግን እኔ አንዱ ልጅ ምን ብሏል እኔ የ12ኛ ክፍል ተማሪ ነኝ ህልም ብያለምኩት ነገር ግራ ይገባኛል የመጀመሪያው ነገር ይሄ ነው በጣም ፕሬሸር የሚሆነው ነው በጣም ብዙ ሰዎች ላይ ህልም ህልም ሲባል የግድ ህልም ሊኖረን አይገባም ሁላችንም ቁጭ ብለን ራሳችንን ማየት ከቻልን የተሰጠን መክሊት አለ ያ መክሊት ነው ወደ ስራ የምናደርገው ሁለተኛ አድማጫችን ደግሞ ምን ብሏል እኔ ስራ አልወድም ወይም ስራ ይሰለቸኛል የሚሉ ሰዎች አሉ ኖ ስራ ስለሚሰለቸን አይደለም የኛ የሆነውን ነገር ስላላወቀን ነው የኛ የሆነ ነገር አይሰለቸንም ባይ ዘ ወይ ለምሳሌ ሞቲቬሽናል እኔ ጧት ተነስተሽ በየቀኑ የሮጥ ሰው ሞቲቭ አድርጊ ወይም ሰዎችን አነቃቂ ብትለኝ የኔ ነገር አይደለም ይሰለቸኛል ያን አድርጊ ብትለኝ ጧት የሚያስነሳኝ ነገር አይደለም ጧት ተነስተሽ ጻፊ ብትለኝ የኔ ነገር ነው ይቀሰቀሰኛል ስለዚህ የኔ የሆነውን ነገር አለማወቅ ነው የኛ የሆነውን ነገር ዋንስ ካወቀን ህልም የሚባለው ነገር ወይም ደግሞ ለሰዎች ማድረስ ያለብን ነገር ይመጣል ለሰዎች ነው መናደርሰው ለራሳችን ጊዜ እንስጥ ሶሻል ሚዲያ ላይ ጊዜ ተሰጣለ አይደል የሆነ ሰው ፒክቸር ለማየት ጊዜ ተሰጣለ ያን እንጆይ አድርጉት ያን ተዝናኑበት ግን ከራሳችን ጋር ለመዝናናት ጭንቅላታችን ከሚሰራው ድራማ ጋር ለመሳሳቅ ደግሞ ጊዜ ያስፈልገናል ያን ስታይ መክሊት ማየት ጀመራለ ካንተ የተለየ እኔ የማነበው መጽሐፍ አለ ካንተ የተለየ የምረዳው ነገር ሊኖር ይችላል at the same time ሁሉም ሰው ከኔ በተለየ ካንተ በተለየ ከሆነ ሰው በተለየ ነገሮችን የሚያይበት መንገድ አለ ምናልባት አንዳንድ ሰው ዘፈን ሲያዳምጥ በጣም በሚገርም ታላዳምት ይችላል ሌላ ሰው ደግሞ ዘፈን ይያዳምጠ ነገሮችን ይያደረገ አንድ ነገር ፐርፌክት ሊሰራ ይችላል የኛ የሆነው ነገር የምናቀው መራመድ ስንጀምር ነው ፍርሃት ካሰረን መራመድ አንችልም እኔ ስራ አልወድም ስፔሻሊ ከራሳችን ጋር የምንጠቀመው ቃል ኖ እኔ በቃ ህልሜን አላቀም ማለት ለኔ አይደለም እየነገርከኛለሁ ለአንተ ሰብኮንሺየስ ማይንድ ወይም ንቁላለው ህልሜና አንተ እንዲነ ብለ በዛ ደረጃ ራስን አዳፕት እንዲያደርግ እየነገርከው ነውና ህልም ለማወቅ የመጀመሪያው ነገር መራመድ ያስፈልጋል በየት ነው የምንራመደው ሁሌም ቢሆን በየት መራመድ እንዳለብን ማወቅ አይጠበቅብንም ቢካዝ ሁሉም ሰው በየት እንደሚራመድ አያውቅም ግን እስከ ተራመድክ ድረስ ያንተ መንገር ታገኘዋለ ሁለተኛው ነገር ደግሞ ምንድነው ድፍረት ያስፈልገናል ከራሳችን ጋር የምንጠቀመው ቃል ምን ይባላል እያንዳንዷን ነገር ስታደርግ በጣም ለውጥ የሚያመጣ ነገር እንደሆነ አድርገው እያወራ ከሆነ ያንተ ወሬ ለውጥ እንደሚያመጣ አድርገውራ የዘፈንክ ከሆነ ዘፈን ለውጥ እንደሚያመጣ አድርገህ ዘፈን የተራመድክ ከሆነ በጣም ግርማ ሞገስ እንዳለው አረማመድ አድርገህ ተራመደው ብትንሻፈፍም እንኳን አንዳንዴ ሸፋፋ የሆነ ግርማ ሞገስ አረማመድ አለ አይደል በህይወታችን ልክ ያለውን አረማመድ ግን በጣም የሚገርም አረማመድ አለ ስለዚህ ነገሮችን ማወቅ አይጠበቅብንም ግን ከራሳችን ጋር የምንጠቀሙትን እንሽ ቃላቶችን ልናስተካክል ይገባል አንተ ህልመኛ አይደለም እኔ ህልም የለኝም ብለ ለራስህ እየነገርከው ህልም ሊኖር አይችልም የሆነ ሰው ህልመኛ ነው ቢለን እንኳን አይገባህም አለስ አንተ ለራስህ የምትነግረው ቃል ከህልም ጋር ማች ካላደረገ ማለት ነው ፕላስ 12ኛ ክፍል ሆኖ ማንንም ህልሙን ያወቀው ሰው የለም እዚህ ዓለም ላይ ማንንም ልዩ ሰው ካልሆነ በስተቀር 12ኛ ክፍል ሆነ ዓለም ላይ ምን ማድረግ እንደምትፈልግ አቃለው ብለ ማሰብ በጣም ስተት ነው ግራ ትጋባ ገና ላይፋል ጀመርክም ሙሉ ህይወት ካንተ ፍለፊት ነው ያለው ምን ትመክራላችሁ ካልከኝ ግን ሁሉን ነገር ሞክር ሁሉን መጻፍ አንብብ ሁሉ ሰው ጋር አውራ ሂድ ተሳሳ አተተች ሞክር ራስን አድምጥ ዛሬ ደስ የሚል ነገር ሰማው ጄፍ ቤዞስ ፓሽናችንን አንይዞ ምራሱ አሳዶ ይዘናል እኔ በህይወቴ ለዚህ ነገር እንደተፈጠርኩኝ ድሮ አራተኛ ክፍል ያለ ህይወት ያወራኝ ነበር ግን አልገባኝም ስማርት አልነበርኩም ራሴን አላደመጥኩም መጽሐፍ ውስጥ የሚገኝ ሰው ውስጥ ትምህርት ቤት ቲቸር ጋር ዩኒቨርሲቲ ያለ ይመስለኝ ነበር እኔ ውስጥ ነው ያለው ልብን እይና የሆነ ነገር ንካ የሆነ ነገር አንብብ የሆነ ነገር ዝፈን ጻፍ ግጠም ተተች ውስጥን የሚያስደስተው ነገር ስታገኝ በዛ ቦታ መፍሰስ ትጀምራለህ ማለት ነው ሁለተኛው ልጅ ይሰለቸኛል እኔም በጣም ይሰለቸኛል ባዘው ደስ ብሎኝ አይደለም ቪዲዮ አንድ ቀን ደስ ብሎኝ ቀርጫላከም አንድ ቀን
ሁሌ ያስጠላኛል ቪዲዮ መቅረጽ። እዚ ሬዲዮ መጥቼ ባላዋራ እመርጣለሁ፣ ቤቴ በተኛ እመርጣለሁ፣ እንደ ሰው እግር ኳስ ባይ እመርጣለሁ፣ እንቅልፌን በተኛ እመርጣለሁ፣ በዝናና እመርጣለሁ፣ ሽሻ ቤት ብሎ እመርጣለሁ። ግን ይገለኛል። የሚሰለችሽን ነገር ማድረግ ካልጀመርሽ በህይወትሽ ለውጥ አይመጣም። እጅ ይላል እኮ ያስጠላል። አቤት እንዴት እንደሚያስጠላ ብታቁ። ህልምን መከተል ምን አይነት እሳት ውስጥ ነው የገባው ትላላችሁ። ግን ደስ ይላል ሰው ስትለውጭ ምትወጂውን ነገር ስታደርጊ። እዚህ ምድር ላይ የኔ መኖር ዋጋ አለው ብለሽ ማሰብ ስትጀምሪ ያ ህይወት ነው፣ ያ ህይወት ነው። ማንም ሰው ሊዝናና ይችላል፣ ከልክ በላይ ሊተኛ ይችላል። ማንም ሰው ማለት ነው እንደፈለገው ተዝረክርኮ ሊኖር ይችላል። ልብ ያለው አላማ ያለው ሰው ግን የሚያስጠላው ነገር ጋር ይታገላል፣ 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 ይለፋል፣ ይገባል፣ ይወጣል፣ ይተቻል። ያ ነገር ይለውጣል። ህልም እንደዛ ነው እኮ። የሆነ ነገር ታዲያ የሁሉም ሰው ዘፈን ይለያያል፣ የሁሉም ሰው ሙዚቃ ይለያያል፣ የምጨፍርበት ግጥም ይለያያል። ሙዚቀኛ ማለት ብቻውን የጨፈረበትን ግጥም የሆነን ሰው ማስጨፈር ከቻለ ነው፣ የሆነን ሰው ማንቀሳቀስ ከቻለ ነው፣ የሆነ ሰው ከእሱ ታሪክ ጋር ሪሌት እንዲያደርግ ማድረግ ከቻለ ነው። ህልም እንደዛ ነው። ብቻውን የምትኖረው ህልም አለ። አውጥተህ ግን ለሰዎች አገልግሎት ማዋል ስትጀምር እየኖርክ ነው ማለት ነው። እዛ ኑሮ ላይ ለመድረስ ግን በህልም መጀመሪያ አንተ ነህ ልትኖር የሚገባ። ሙዚቀኛ ከሆንክ ሙዚቃ መጀመሪያ ሊጨፍርበት የሚገባው ሰው አንተ ነህ፣ የመጀመሪያው ሰው። ህልም ያስፈልገኛል ብለህ የምታስብ ከሆነ ህልም ሊገባው የሚገባው ብቸኛውና የመጀመሪያው ሰው አንተ ነህ። ህልም ሲገባ በህልም መኖር ስትጀምር ህልሜ ነው ብለህ ባሰብከው ነገር ውስጥ አገልግሎት ማግኘት ስትጀምር በቃ ትክክለኛው መንገድ ላይ ነው ያለኸው ማለት ነው። ምክንያቱም በቀናችን መጨረሻ እኮ ሰዎች ውስጥ መኖር ነው ህይወት ማለት፣ ሰዎችን ማገልገል ነው። በሆነ መንገድ አንተ ልታገለግልበት ባልቻልኩ መንገድ አንተ እኔን ማገልገል፣ እኔ አንተ ማገልገል ስችል ማለት ነው። እኔ ራሴ ላገለግልበት ባልቻልኩት መንገድ ከሆነ ሙዚቀኛ እኔ መገልገል ስችል ማለት ነው። እኔ ዘፈን አልችልም፣ ዘፈን ግን ተስት ማድረግ ትችላለሁ በደንብ ባህሪፍ። ስለዚህ የሆነ ሰው አለ አውት ዴር እኔ ማድረግ የማልችለውን ነገር አገልግሎት እየሰጠ ያለው ሰው። ስለዚህ ሁሌ የሆነ መንገድ ስንጀምር ከተሳካ ነገሩ እንኳን የኛ ላይሆን ይችላል፣ ብዙ ነገር አናውቅም ማለት ነው። በሆነ ነገር ታስረናል። ጀምረ ግን ሳይሳካለ ሲቀር ስህተት መስራት ስትጀምር በጣም ሲሰለች፣ ህልም ደግሞ የሆነ ስቴጅ አለው ወይም የሆነ ደረጃ አለው አንተን መሸለም የሚጀምርበት። መሸለም እስኪጀምርበት ያለው ስቴጅ ላይ ከባድ ነው። በየቀኑ ይመረሃል፣ መስራት አትወድም፣ ጠዋት መነሳት ይደብራል። ግን መሸለም የሚጀምርበት ጊዜ ደግሞ አለ። ለሰዎች አገልግሎት ማድረግ ስትጀምር ሰዎች ውስጥ አንተን ማየት ትጀምራለህ። ያኔ ሳይመርህ ነው የምትነሳው። የሰዎችን ፈገግታ ታያለህ፣ በአንተ አገልግሎት ውስጥ የሚኖሩ ሰዎች ታያለህ። አንተ መሮጥ ስለቻልክ ብቻ ዳዴ የጀመሩ ሰዎች ይኖራሉ፣ አንተ መሮጥ ስለቻልክ ብቻ እየተራመዱ ሰዎች አሉና ያኔ ህልም መሸለም የሚጀምርበት ደረጃ ነው። እኔ ወጣቶችን ብሆን ጀስት 11ኛ ክፍል ነው ቲንክ ኤንድ ግሮው ሪችን ያነበብኩት። ዋው! ይሄን 12ኛ ክፍል ልጅን ቢሆን ፈተናቸውን ጨርሰዋል። በነገራቸው ላይ ኮንግራ ጁሌሽንስ መጨረሳቸው በጣም ደስ ይላል። ያ በጣም ደስ ይላል። ብዙ ነገር እያረኩላቸው ነበር ቴሌግራም ላይ፣ ግን ቲንክ ዩ ያለኝ አንድ ልጅ ብቻ ነው። ሲያሳዝን በጣም ማለት ነው። አነቃቃቸው ነበር ቴሌግራም ቻናሌ ላይ። ኤኒዌይ ግን ወደኋላ ብመለስ እንደው ቢቻል ማን ይዘዋል 12ኛ ክፍሉን 10ኛ ክላሱን ብትኝ ማደርገው ነገር ምንድን ነው? ላይፍን ኤክስፐሪመንት አደርጋለሁ። በእውነት ነው ምልሽ። ዝም ጨለማ ውስጥ ገባ፣ ሁሉም ነገር ነካለው። ታክሲ ውስጥ ከጎኔ ሰው ሲቀመጥ ድሮ እንደዛ አደረግ ነበር። በነገራችን ላይ እጠይቀዋለሁ ዝም ብሎ በአጋጣሚ ብሎ ነገር ስለሌለ፣ በአጋጣሚ መጽሐፍ አታነቢ፣ በአጋጣሚ ሶሻል ሚዲያ ላይ የሆነ ቪዲዮ አታይም። ይህ አጋጣሚ ብሎ ነገር የለም። ህይወት ፓሽናችሁ ቅድም እንዳልነው እናንተን እየፈለገች ነው። ኤክስፐሪመንት ማድረግ ለምን እንደሚያስጠላ ንገርሽ። ስትሰሪ ትሳሳቻለሽ፣ ትሰደቢያለሽ። ቤተሰቦቼ ደህና ናቸውና 5000 ብር ነው 5000 ብር 10000 ብር ተበድሬ ነበር አንዱ መጽሐፍ ያሳተምኩትና ብራዘር እስካሁን ያወራል። አንተ ከዛ በኋላ ማለት ነው አንተ የኔን ብር ወስደ እንደዚህ አድርገ ያማል ወስጄበት። ዛሬ ራሱ የሆነ ሴትዮ ጋር እያወራው ነበር ሚዲያ ላይ ይቻለሁ። አዎ ባሌ ሙዚቀኛ ነው፣ እንዴት ነው እዛ ማደርገው ምናምን ነገር አለችኝ። ምን አይነት ሙዚቃ አዳመጥኩ? ሙዚቃ ምንም አይልም። ግን ምን አለችኝ? ይኸው በቃ ለፍቼ ለፍቼ ያጠራቀምኳትን 3000 ብር ወሰደና ስላባይ ነው ሙዚቃው ማለት ነው። እሱን ላውጣ ብሎ አልወጣ እስካሁን ግን ምንም አላገኘበትም። ያማል። ይሄ ባሏ ግን ሁሌ ሙዚቃ ቢያወጣ ቢያወጣ አንድ ቀን ፖፕ አፕ ቢያደርግ ሙሉ ታሪኳን ይለውጥላታል። እስከዛ ግን ብዙ ስብራት አለ። ስንት ካላችሁኝ ሚሊየን ልበልሽ ኢንፊኒት ልበል። እናንተ እንዳታቆሙ፣ ውደቁ ውደቁ ውደቁ፣ ተሳሳቱ፣ ተተቹ፣ ተሰደቡ፣ በፍጹም አታቆሙ። የእኔ ደስ የሚለው ኳሊቲን ምን እንደሆነ ነገረች። ከማንም በላይ የኔን ደካማ ጎን አውቃለሁ። ከማንም በላይ ደስ የሚለኝ 30 ዓመት ይፍች ማን ያዘዋል መማር፣ መሞከር፣ ጠባዩ ላይ መስራት አያቆምም።
አስማይ የኔን ችግር ሰው ሶሻል ሚዲያ ሲተቸኝ አሁን የሚያደርግ ሰው ምንድነው አምሲለኝ ረዳለሁ ተከለ ግን የዛሬ 5 አመት እንደገናኝ የዛሬ 10 አመት እንደገናኝ በፍጹም ትገይኛለሽ እንጂ አላቆም ብታሰር አላቆም ብታመም አላቆም ብወርቅ አላቆም ቢተኮስብኝ አላቆም ትልቅ ደስታ እውነቴ ነውሽ ተኮሰሽ እንደዚህ መትሬስ ይዘሽ ማን ያዘዋል ተመለስ ብቲ በእውነት አልመለስም ግደኝ አንገረ እሞታለሁ አልመለስም ያን ያህል እንደሚጣፍጥ ስለማቀን ገባሽ ያን ያህል ቀምሽዋለሁ አይቼዋለሁ እንዴት ደስ እንደሚል እንዴት ከሰው የተለየሽ እንዴት ዘላለማዊ ፍጥረት እንደሆንሽ እንዴት ዋጋ እንዳለሽ አልገባሽም የእውነት በልብሽ ስትነጂ ያ ስሜት ላይ ለመድረስ ግን ቀደም እንዳልሽው ብዙ መስጠሉ ጨለማ ቀናት አሉ ሊነጋስል በተለይ ደሞ ይጨልማል ያን ነገር ካለፈ ይሄን የሚያደምጥ ሰው ይሄን ማድረግ ከቻለ የጊዜ ጉዳይ ነው እንጂ የኢትዮጵያም የዓለምን የዩኒቨርስ ብራን ማውድ ጀምራል ያ ሰሞኑ ያዷ እንትን ስለነበር ወንዩ አንለቀቀ ማለት ያ ማን ያ ያ ህልም ላይ ስገባ ሁለት በጣም የሚሰለች መንገድ አለ የመጀመሪያው ነገር አንዳንድ ኤክስፕሎር ስታደርጉ ወይም ደግሞ ነገሮችን መፈተን ስትጀምር ያለኝ ነገር ምንድነው ስትል አንዳንድ ነገሮችን ካደረክ በኋላ ማሰብ ይተበቀባል አንዳንድ ደግሞ ማሰብ የምታደርጋቸው ነገሮች አሉና ገና ከሆናችሁ ይሄ ሁለቱም የዚህ ለግዠሪ ያለኝ ካል ይሄ አስበይ ነገሮችን ካደረክ በኋላ የማሰብ ወይም ደግሞ አስበይ ነገሮችን የማድረግ ጊዜው አለኝ ብላችሁ የምታስቡ ከሆነ በሁለቱም ኤክስፕሎር ማድረግ ትችላላችሁ ምክንያቱም እንደዛ የምናደርግበት ነገር እኮ አለ አንዳንዴ አክሽን ውስጥ ትገባለህ ወይም ድርጊት ውስጥ ትገባና ካደረክ በኋላ ነው ለሐሳብ ጊዜ ለራስ ጊዜ የምትሰጠው አንዳንዴ ደግሞ አስበ አመቱ ሙሉ አስበበት ነገሩን አታደርገው ማሁን በጣም ብዙዎች ለሚፈልጉት ነገር ለህልማቸው ሙሉ መረጃ አላቸው አንድና አንድ የማያደርጉበት ነገር በቂ መረጃ ያላቸው ስለማይመስላቸው ነው በቂ መሳሪያ ያላቸው ስለማይመስላቸው ነው የሆነ እርምጃ ለመሄድ የሆነ ነገር በእጃቸው ላይ ያለባቸው ስለማይመስላቸው ነው ሌላ አይነት ሰዎች ደግሞ አሉ ነገር ውስጥ ከገቡ በኋላ የሚያስቡ ስለዚህ ኤክስፕሎር ያደረጋችሁ ከሆነ በሁለቱም መንገድ ለራሳችሁ ነፃነት ልትሰጡ ይገባል ግን ህልም የሚባለው ነገር የሚሸለምበት ስቴጅ አለ እኔ የሚሸለምበት ምንድነው ሰዎች ላይ መኖር ሲጀምር ባገልግሎት ስለዚህ የሚመረው ስቴጅ ላይ ወይ የሚመረው ጣዋት ላይ ስትደርሱ ልታስተውሱት የሚገባው ነገር ሰዎች ላይ የምኖርበት መንገድ በማድረግ መማር አሪፍ ነገር ነው ማሰብ የሰው ልጆች ሁሉ ጣላት ነው ቆቆል ዘቀጭ ከዘቡላ ግን ወቀቱ ይምጣ ለዘቀል ወረዳ አድርገው ይልና በቃ አድርግ ፍጠን ተሳሳት ውደቅ ያስተምርሻል ትክክለኛ ትምርት ቤት አይደለም በነገራችን ላይ ትምርት ቤት የለም ትምርት ቤት ያለው ላይፍ ላይ ነው ትምርት ያለው መሞከር ላይ ነው መውደቅ ላይ ነው መተቸት ላይ ነው ላይፍ ጎርቶ ፈትኖ ነው የሚያስተምረው ትምርት ቤት አስተምሮ ትቸር ይፈተናል ቀላል ነው ማንንም ሰው ይሄንን ያልፈዋል ላይፍ ግን ኮርኩሞ አሳምሞ ፈትኖ ትዳራችሁን አፍርሶ ኪሳራ ውስጥ ጨምሮ ያስተምራችኋል ብቻኛው ብርሃን የምትሆኑት እያደረጋችሁ ለመማር ስትወስኑ ነው እያደረጋ ሞክረሽ ስትሳሳች ወደ ትምርት ወደ መጻፉ መምጣት ትችያለሽ ምታስቢ ከሆነ ግን አምሮሽ ያሳብ ቅዠት ውስጥ ይጨምርሽና አታደርጊም አትነኪም ህልምሽን ማለት ነው ለዛ ነው ዝም ብዬ በየቀኑ ቪዲዮ መለቀው ነው እያደረኩ ነው እየተማርኩ ነው ያ ነገር አምሮዬ ባይ ዲፎልት ጥራቱን ጨምረለ እዚህ ጋር አንድ ነገር ላውራና እናቁም ሁለት ግሩፖች ነበሩ ገባሽ ፎቶ ነው የሚያነሱት መሰለኝ አንደኞቹ ግሩፖች ምርጥ ፎቶ አንድ አንሱ ተባሉ ሁለተኞቹ ደግሞ ብዙ ፎቶ አንሱ ተባሉ የሁለቱን ብቃት ለማወቅ ነው ለማጥናት ነው እና ሲያጠኑ አንዷን ፎቶ በጥንቃቄ ለብዙ ሰዓት ተጨንቀው የሚሰሩ ሰዎችና ብዙ ፎቶ ያነሱ ሰዎች ስኪላቸው ሰማይና ምድር ነው እነዛ ብዙ ያነሱ ሰዎች በተደጋጋሚ ከማድረጋቸው የተነሳ ፐርፌክት ፎቶግራፈር ነው የሆኑት ማለት ነው ለስዕልም ለስፖርትም ለግጥምም ለመጻፍም ለሬዲዮ ሾውም ደጋግሞ ዝም ብሎ እየተተቸ የሚያደርግ ሰው ደጋግሞ ማድረጉ ባይ ዲፎልት አምሮ ኳሊቲ የሆነ ነገር ያመጣለታል ማለት ነው ስለዚህ በማድረግ መማር ባልሽስ ማማለው ክብራትና ክብራን ወዳጆቹና ፍቅዳችሁ ስለአደመጣችሁን ከልብ አድርገን እናመሰግናለን ጥሩ ሐሳብ ነው የተነሳው የሰማችሁትን በልባናችሁ አሳድራችሁ ወደ ድርጊት ግቡ ማንያዘዋልሽቱና ሰላም አታላይ ከዞላና ዮባ ጋር ነበርን ቀሪ የአዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ እዚህ ጋር እናበቃለን መልካም ምሽት ለኢትዮጵያ ብራማናችሁን እንዳትረሱ